ሰላም እንዴት ናችሁ? እንዴት ሰነበታችሁልኝ? ትንሽ ቢዚ ስለሆንኩ ጠፋ ብዬ ሰንብቻለሁ። በጣም ይቅርታ። ዩኒት 3 ዳታቤዝ ማኔጅመንት ሲስተም የ12ኛ ክፍል በአዲሱ ካሪኩለም ዛሬ እንጀምራለን ማለት ነው። ወደ ዋና ኮንተንታችን ከመግባታችን በፊት ለቻናላችን አዲስ የሆናችሁ ቤተሰቦቻችን ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ እንሆን ቶሎ ቶሎ እንዲደርሳችሁ። So let me start from learning outcome. At the end of this unit, students will be able to describe relational database management system. ስለዚህ relational database management system ምንድን ነው የሚለውን describe ማድረግ መቻል አለብን። ይህን ዩኒት ከጨረስን በኋላ each fields and explain fields and records። ስለዚህ field and record ምንድን ነው የሚለውን እንዲሁ ማብራራት አለብን። apply SQL definition that DDL to create tables in database። ስለዚህ DDL ምንድን ነው? SQLስ ምንድን ነው? ከSQL ላይ ሳይ DDL የሚባሉ ኮማንዶችን እንዴት ነው አፕላይ የምናደርጋቸው? and differentiate between SQL data definition language and data manipulation language, data query language, data control language የሚባሉ ነገሮች አሉ። በጣም ሰፋ እያልን ስንሄድ እነዚህ ምንድን ናቸው? ዲፈረንሳቸውስ አንደኛው ከሌላኛው በምን ይለያል የሚሉትን ነገሮች እናውቃለን። and apply SQL DML to manipulate records in tables and apply SQL DQL to query records of SQL of tables የሚሉ ነገሮችን በትክክል ማወቅ መቻል አለብን። ማለትም ይሄ ቻፕተር ወይም ይሄ ዩኒት ሲሰራ አንድ ተማሪ እነዚህን ነገሮች የግድ ማወቅ አለበት ተብሎ ታስቦ ነው የተሰሩት። እነዚህን ማወቅ ግድ ይለናል። and when it comes to unit overview in today's world almost all information is stored in database። የታወቀ ነው። ስለዚህ በአሁኑ ጊዜ ማንኛውም መረጃ የሚቀመጠው ከዳታቤዝ ላይ ነው። ስፔሻሊ ኢን ዲቨሎፕድ ካንትሪስ ባደጉ ሀገሮች ላይ ዳታቸውን በመረጃ ዳታቤዝ ላይ ነው ያስቀምጡት። ወረቀት የሚባል ነገር የለም። ኦልሞስት በመጥፋት ላይ ያለ ነገር ነው ይሄ። ኢን ግሬድ 11 you learn that databases are an important part of organizations to manage their data። ስለዚህ ዳታቤዝ ምንድን ነው የሚለው እንዴት እናደራጃለን፣ እንደገና አስፈላጊውን ነገሮችም እንዲሁ የዳታቤዝን ማለት ነው በደንብ ለማየት ሞክረናል። አሁንም እንዲሁ ሌሎች የቀሩትን አድቫንስድ ኮንሰፕቶች እናያለን። A database has a data model that determines the manner in which data can be stored, organized and manipulated in the database። ስለዚህ ዳታ ሞዴል that is a blueprint for one's database ነው፣ የሪል ዳታቤዝ ማለት ነው። ስለዚህ ለምሳሌ አንድ ኢንጂነር ህንፃ ሲሰራ ዲዛይን ያስቀምጣል፣ ንድፍ ማለት ነው። አርኪቴክቱን ያስቀምጣል። ህንፃው ካለቀ በኋላ፣ ቤቱ ካለቀ በኋላ፣ መንገዱ ካለቀ በኋላ ይሄን ይመስላል የሚል ሲጀመር ያስቀምጣል። ሴም ኢዝ ትሩ። ስለዚህ አንድ ፕሮግራመር ወይም አንድ የኮምፒውተር ወይም የአይቲ ባለሙያ ዳታቤዙ ይሄን ይመስላል የሚል ንድፍ ለማስቀመጥ ዳታ ሞዴል መጠቀም መቻል አለብን። ዳታ ሞዴል ስለዚህ የሪል ዳታቤዛችን ንድፍ ነው ማለት ነው። and the focus of this unit is on the creation of database። ስለዚህ በጣም ፎከስ አድርገን የምንሰራው ዳታቤዝ እንዴት ነው ክሬት የምናደርገው የሚለውን ነገር ነው። ቴክኖሎጂስ ኖሌጅ and skills needed to design the database are also discussed። The unit also say how SQL, the structured query language, allows you to manipulate records of a database። ስለዚህ እነዚህን ነገሮችም በደንብ ማወቅ መቻል አለብን ማለት ነው። and overview of relational database management system። overview of relational database management system ሲ relational database management system ዳሰሳውን እንይ። what is relational database management system? relational database management system በአጠቃላይ ስናየው ምንድነው? ሶፍትዌር ነው። የዳታቤዛችንን ማኔጅ ለማድረግ፣ ኦርደር ለማድረግ፣ ለመቆጣጠር የምንጠቀምበት ሶፍትዌር ነው። እስኪ እንየው። the term relational database management system abbreviated as RDBMS usually refers to various types of software systems developed in order to manage database። ስለዚህ ዳታቤዛችንን ለመቆጣጠር የምንጠቀመው ወይም አፕላይ የምናደርገው የሶፍትዌር አይነት ሪሌሽናል ዳታቤዝ ማኔጅመንት ሲስተም እንለዋለን ማለት ነው። ለምን ይጠቅማል? RDBMS is used to create, maintain and provide control access to a relational database። ስለዚህ እነዚህ ዝምድና ወይም ግንኙነት ያላቸውን ዳታቤዞች ለመፍጠር፣ ለመቆጣጠር እንዲሁም ደግሞ ለማግኘት
ይጠቅሙናል ማለት ነው። እነዚህ ዳታችንን ከዳታቤዙ ላይ ለማግኘት ይጠቅሙናል ማለት ነው። A relational database is based on relational data model እንደነገርኳችሁ ዳታ ሞዴል የምንለው a blueprint for one's real database ነው። የሪል ዳታቤዙ ንድፍ ነው ዳታ ሞዴል የምንለው ማለት ነው። ስለዚህ እንዴት ነው ሪሌሽናል በዚህ እነዚህ ግንኙነቶች አማካኝነት ነው የሚሰራው። ስለዚህ ሁለት የሚገናኙ ዳታቤዞች ለምሳሌ ስኩል ዳታቤዝ ስቱደንት ዊዝ ቲቸር፣ ቲቸር ዊዝ ኮርስ፣ ኮርስ ዊዝ ስቱደንት፣ ቲቸር ዊዝ ዳይሬክተር እነዚህ ነገሮች ሪሌትድ ናቸው ዊዝ ኢች አዘር። ስለዚህ ቲቸሩ ከስቱደንቱ ጋር ዳይሬክት ይገናኛል፣ ኮርሱ ከቲቸሩ እና ከስቱደንቱ ጋር ዳይሬክት ይገናኛል። እነዚህ ነገሮች መሰረት ተደርጎ የሚሰራ ነው ማለት ነው ሪሌሽናል ዳታቤዝ የምንለው። ዳታ አር ስቶርድ ኢን ኤ ቱ ዳይሜንሽናል ቴብል which contain column or field and row of records። ስለዚህ ዳታችንን የምናስቀምጠው ከዳታቤዛችን ላይ በሁለት መንገድ ነው። አንደኛው በኮለመን፣ ሁለተኛው ደግሞ በሮው። ስለዚህ ኮለመኑ ፊልድ ይባላል፣ ሮው ደግሞ ሪከርድ። ለምሳሌ ወደታች ስንሄድ እናያለን። ይቆየንና each column of a table represents an attribute or data value። ስለዚህ እያንዳንዱ ኮለመን ምንን ሪፕሬዘንት ያደርጋል? አትሪቢዩት ኦር ፕሮፐርቲውን ወይም ደግሞ ዳታ ቫሊዩ። ለምሳሌ ፈርስት ኔም እንላለን፣ ፋዘር ኔም። ፈርስት ኔም ስቱደንት ኔም ነው። ፋዘር ኔም የስቱደንትስ ፋዘር ኔም፣ ግራንድ ፋዘር ኔም፣ ግሬድ፣ ባች ኤንድ እያልን እንቀጥላለን ማለት ነው። ኮርስ ኔም፣ ኮርስ አይዲ፣ ኮርስ ታይትል እንደዚህ እያልን እንቀጥላለን። ስለዚህ እነዚህ ላይ ያልናቸው ፈርስት ኔም፣ ሚድል ኔም፣ ላስት ኔም፣ ጀንደር፣ ኤጅ፣ አይዲ፣ ፎን ናምበር እነዚህ ከላይ የሚቀመጡት አትሪቢዩት ወይም ፊልድ እንላቸዋለን ማለት ነው። ወይም ኮለመን ላይ እንደገና እያንዳንዱ ሪከርድ ለምሳሌ ፈርስት ኔም አበበ፣ ሰከንድ ኔም ከበደ፣ ሰርድ ኔም ወይም ግራንድ ፋዘር ኔም ከድር፣ ኤጅ ሌት ሚ ሴይ 20 ኦር 50 ኦር 80፣ ጀንደር ሜል ኦር ፊሜል እነዚህ ደግሞ ሪከርድ ይባላሉ። አሁን የጠራኋቸው በሙሉ ሪከርድ ይባላሉ። አበበ፣ ከበደ፣ ከድር እነዚህ የምንላቸው ሪከርድ ናቸው። ሪከርዶቹ ከሮው ላይ ነው የሚቀመጡት ማለት ነው። A database contains one or more tables that maintain record። ስለዚህ አንድ ዳታቤዝ ሁለትና ከዛ በላይ የሆኑ አንድና ከዛ በላይ የሆኑ ዳታቤዞችን በአንድ ላይ ይይዛል ማለት ነው። ከ11ኛ ክፍልም እንደተማርነው ለምሳሌ ስቱደንት የሚል ወይም ስኩል የሚል ዳታቤዝ ክሬት ብናደርግ በስኩል ውስጥ የሚሰሩ ስራዎችን በሙሉ ክሬት እያደረግን ለምሳሌ ስቱደንት አንድ ቴብል ነው፣ ቲቸር አንድ ቴብል ነው፣ ኮርስ ሌላ ቴብል ነው፣ ዳይሬክተር ሌላ ቴብል ነው። እነዚህና ሌሎቹንም ክሬት አድርገን ዳታቤዝ ክሬት እናደርጋለን። ስለዚህ ዳታቤዝ ምንድነው? የኮሌክሽን ኦፍ ቴብል ይሆናል ማለት ነው። አንድና ከዛ በላይ የሆኑ ቴብሎችን ይይዛል። Attributes are the set of properties to describe the instance of an entity። ስለዚህ ኢንቲቲ የምንለው ቴብል ነው። ስለዚህ ሴት ኦፍ ፕሮፐርቲ ደግሞ አትሪቢዩት ነው። ለምሳሌ ጀንደር ያልኳቸው አንድ አትሪቢዩት ነው። ኤጅ ሌላ አትሪቢዩት ነው ወይም ፕሮፐርቲ ነው። ኤንድ ሶ ኦን። ፎር ኤግዛምፕል ስቱደንት ካን ቢ አን ኢንቲቲ። ኢንቲቲ ምንድነው? ኔም ኦፍ ቴብል ማለት ነው። የቴብሉ ስም ለምሳሌ ስቱደንት። The attributes of a student can be described in terms of። ስለዚህ የስቱደንቱ አትሪቢዩት ወይም ፕሮፐርቲ ሊሆኑ የሚችሉ ስቱደንቱን ኤክስፕረስ ሊያደርጉ የሚችሉ ነገሮች ለምሳሌ ስቱደንቱ ምን አለው? አይዲ አለው፣ ስም አለው፣ ኤጅ አለው፣ ጀንደር አለው፣ ግሬድ አለው። ሌሎቹንም ነገሮች በአንድ ላይ ኮሌክት አድርጎ ምን ይፈጥራል ማለት ነው? ስቱደንት የሚባል ዳታቤዝ ክሬት እናደርጋለን። The table shown in figure 3.1 that means ይሄኛው ይሄ ማለት ነው below has 5 attributes። ስለዚህ 5 አትሪቢዩቶች አሉት። 1 2 3 4 5 ማን ሬዚደንሲ አይዲ፣ ፈርስት ኔም፣ ላስት ኔም፣ ኤጅ እና አድሬስ እነዚህ ኮለመን ይባላሉ። ሬዚደንሲ አይዲ አንድ ኮለመን፣ ፈርስት ኔም ሌላ ኮለመን፣ ላስት ኔም ሌላ ኮለመን፣ ኤጅ ሌላ ኮለመን፣ አድሬስ ሌላ ኮለመን በአጠቃላይ አትሪቢዩት እንላቸዋለን ማለት ነው። A record is a row or tuple in the table። ስለዚህ 1001 ሳሙኤል ረገሳ ሰርቲ አዲስ አበባ አንድ ሪከርድ ነው። ይሄም እንዲሁ ሌላ ሪከርድ ነው። ይሄም ሌላ ሪከርድ ነው። ቢተው አለሙ 27 ሐዋሳ ይሄም ሌላ ሪከርድ ነው ማለት ነው። ስለዚህ a collection of record which gives a table. It contains a single data value in each column። ስለዚህ በእያንዳንዱ ኮለመን ውስጥ አንድ ሲንግል የሆነ ቫልዩ ይቀመጣል ማለት ነው። that is a record ወይም ሮው እንለዋለን ማለት ነው።
each field in a table has to be given a name and data type ስለዚህ በእያንዳንዱ ፊልድ ውስጥ ኔሙ እና ዳታ ታይፑ አለ። ዳታ ታይፑ ምንድነው? ሴቭ የሚደረገው ዴታ ምን አይነት ዳታ ነው? ነምበር ነው? ካራክተር ነው? ቴክስት ነው? ደብል ነው? ዛት ሚንስ ደብል የምንለው በፍራክሽን የሚቀመጡት ማለት ነው። እና ሌሎቹንም ዴት ነው ወይስ ምንድን ነው? ታይም ነው? ሰከንድ ነው? እነዚህ የምንላቸው ዳታ ታይፕ እንላቸዋለን ማለት ነው። A data type is the type of data value you want to store in the field። ስለዚህ ከፊልዱ ላይ ማስቀመጥ የፈለግነው የዳታ አይነት ዳታ ታይፕ እንለዋለን ማለት ነው። For example, to populate this database, you would use residence ID to populate the residence ID field. Here, we know that a residence ID is mentioned as a 4-digit number. The second field, first name, is used to store the first name. Name is an attribute stated in text form. ስለዚህ አሁን እኔ በቁጥር አይጻፍም፣ በፍራክሽንም አይጻፍም። በምንድን ነው የሚጻፈው? በቴክስት ነው። ስለዚህ ቴክስት ምንድን ነው? የፈርስት ኔም ዳታ ታይፕ። አይዲ ደግሞ እንዳያችሁት በቁጥር ነው። ስለዚህ ነምበር ነው የሚሆነው ማለት ነው። ነምበር ኢን ዘ ዳታቤዝ ዘ ዳታ ታይፕ ቤስት ዲስክራይብስ ዘ ፊልድስ ኢን ዘ ቴብል ፎር ኤግዛምፕል ሪፈሪንግ ቱ ቴብል 3.2 ይሄኛው ማለት ቴብል 3.2 ማለት ይሄኛው ማለት ነው። 3.2 age can be input by any integer data type price by float or real numbers። ስለዚህ ክፍያ በፍሎት ወይም በደብል ወይም በሪል ነምበር ሊሆን ይችላል። ለምሳሌ 100 200 300 50 60 10 5 6 7 እያልን ስንሄድ ሪል ነው። ፍሎት ምን ነው? 5.5 5 ብር ከ50 5 ብር ከ60 10 ብር ከ20 10 ብር ከ10 ምናምን ስንል ፍሎት እንላለን ማለት ነው። ኤጅ ግን 1 ዓመት 2 ዓመት 3 ዓመት ነው የምንለው እና በእንደዚህ አይነት መንገድ ኤክስፕረስ እናደርጋለን። ዛት ኢንቲጀር እንለዋለን ማለት ነው። ስለዚህ ፊልድ ኤጅ ኢንቲጀር ነው የሚሆነው። ዳታ ቫሊዩ ለምሳሌ 19 እንደ ኔም ቴክስት ኔም ፊልዱ ነው። ዳታ ታይፑ ቴክስት ነው። አብዱ ዳታ ቫሊዩ ወይም አንድ ሮ ነው ማለት ነው። ፕራይስ ሪል ኦር ከረንሲ 32 ብር ከ50 ሳንቲም። ዴቱ በእንደዚህ አይነት መንገድ ይጻፋል። ኬት እንደገን በእንደዚህ አይነት ነገር በደብል ሊሆን ይችላል ወይም በሪል ዳታቤዝ ኤንድ ሶ ኦን በእንደዚህ አይነት ነገር እናስቀምጣለን ማለት ነው። ቴሌፎንም ሴም ኢዝ ትሩ አይዘር በቴክስት ቴክስት የምንለው ቴክስት ካልነው ዳታ ታይፑን ሌሎች ካራክተሮችንም አድ እንድናደርግ ይፈቅድልናል። ለምሳሌ ቴክስት ብለን እዚህ ጋር ላይ ቁጥር ማስገባት እንችላለን። ካራክተሮችን ወይም ሌተሮችን ማስገባት እንችላለን። እንደገና ደግሞ ሲምቦሎችን አሁን ከዚህ ጋር ላይ ፕላስ ሳይን አለ ዛት ሲምቦል የምንለው ማለት ነው። ኦል ዳታቤዝ ማኔጅመንት ሲስተምስ ዛት ዲቢኤምኤስ provide data types from which to select and use to define the data type for fields of a table። ስለዚህ እያንዳንዱ ዳታ ታይፕ በዳታቤዝ ማኔጅመንት ስርዓት ማለት ነው። በዳታቤዝ ወይም የመረጃ ቋት አስተዳደር ስርዓት ውስጥ እነዚህ እያንዳንዱ ፊልድ የራሱ የሆነ ዳታ ታይፕ እንድናስገባ ይፈቅዱልናል ማለት ነው። ፎር ኤግዛምፕል in MS Access when you create a new database table you specify what type of data is to be stored in each field። ስለዚህ ለምሳሌ አክሰስን ከሆነ የምንጠቀመው አክሰስን ክሬት አድርገን ስንጨርስ ምን አይነት ዳታ ነው ስቶር ማድረግ የፈለከው የሚል ይጠይቀናል። ለምሳሌ አይተም አይዲ አውቶ ነምበር ነው። ዛት ሚንስ በራሱ እየጨመረ እንዲሄድ 1 2 3 0 1 2 3 እያለ እየጨመረ እንዲሄድልን። አይተም ነምበር ሾርት ቴክስት ነው። ሾርት ቴክስት አይዘር 30 ሊሆን ይችላል 100 ሊሆን ይችላል ስፔሲፊክ ናቸው። ነገር ግን ሎንግ ከሆነ በጣም ረጅም የሆኑ ቴክስቶችን ለማስገባት ነው የሚጠቅመው። The data types include text that means a collection of letters, integer ቁጥሮች, real number, dates, currency and yes or no fields are some data types። ስለዚህ እነዚህና ሌሎችንም ነገሮች የምንጠቀምበት ሜተድ ነው ማለት ነው። Activity give sample data value based on the data type described in the following table ይላል። book title text let me say biology email ቴክስት ዛት ኢዝ አበበ @gmail.com ወይም አበበ 123 @gmail.com ማለት እንችላለን። ሴልስ ዴት ዛት ኢዝ ዴት ኦፍ ዴታ ዛት ኢዝ 10 ዝባር 04 ዝባር 2016 2017 እያለን መቀጠል እንችላለን። ቦዲ ቴምፕሬቸር ኢንቲጀር ኦር ሪል ሌት ሚ ሴይ 36.5 37.5 እንደዚህ እያለን ማስቀመጥ እንችላለን። ዌይት እንዲሁ ክብደታችንን ማለት ነው 78.5 77.0 እያለን ሪል ኦር ከረንሲ በብር አማካኝነት ማለት ነው ከረንሲያችንን የምንገልጽበት ዌይ ኦፍ ከረንሲ ዛት ኢዝ 5 ብር ከ50 6 ብር ከ50 ዴትም ሴም ኢዝ ትሩ ላይክ ዴት ዛት ሴልስ ዴት ታይም ወይም ሃወርን ጨምረን ማለት ነው በ00 የምንገልጽበት አይነት ነገር ነው።
Give a patient table, write three fields and their data types to describe a patient. That is patient ID አለ፣ patient name አለ and prescription ማዘዝ እንችላለን ማለት ነው። እነዚህን መጠቀም እንችላለን። The database in figure 3.33 that is ይሄኛው ማለት ነው። ከታች ያየነው below has 5 tables student, mark list, subject እነዚህ ማለት ነው። student subject assigned, mark list, subject, teacher አሉት ይለናል። Then for example the students table contains 3 fields. student የሚለው ቴብል 3 ፊልዶች አሉት። that is ይሄኛው that is student ID, student name እና first name exactly. student ID, student name, first name. These are attributes that describe the student's entity. ስለዚህ የስቱደንትን ኢንቲቲ ወይም ፕሮፐርቲዎችን ኤክስፕረስ ለማድረግ የተቀመጡ ናቸው ማለት ነው። ስቱደንት ምን ይኖረዋል? አይዲ ይኖረዋል፣ ኔም ይኖረዋል። እንደገና ደግሞ ስቱደንት ኔም፣ ፈርስት ኔም ዛት ኢዝ ኤስ ኔም ላይ ምንድን ያስገቡት? ፋዘር ኔም ማለት ነው። ስቱደንት ኔም፣ ፋዘር ኔም ይሄኛው ፋዘር ኔም ማለት ነው። ኤፍ ኔም እንደዚህ ያለ ስቱደንቱ የራሱ የሆነ ስም አለው፣ የአባቱ ስም አለው። እነዚህ የተማሪውን ኤክስፕረስ ለማድረግ የተቀመጡ አትሪቢዩቶች ናቸው ወይም ፕሮፐርቲዎች ናቸው። The students table has 4 records of which the first record has data value of S001, child 2 and ገመዳ. In the students table the field SID is a primary key. primary key የምንለው ምንድን ነው? ዩኒክ ነው፣ መደጋገም አይቻልም ከአንድ ቴብል ላይ ማለት ነው። ከዚህኛው ቴብል ላይ ፕራይመሪ ከሆነ ከሌላኛው ቴብል ላይ ፎሬን ኬ አድርገን መጥራት እንችላለን ማለት ነው። ስለዚህ ዩኒክ ነው፣ አንደኛውን ዳታ ከሌላኛው ለመለየት የምንጠቀምበት ነገር ነው። ለምሳሌ ብዙ ጫልቶች ሊኖሩ ይችላሉ፣ ብዙ ጫልቶ ገመዳዎች ሊኖሩ ይችላሉ። ነገር ግን S001 ግን ለዚህ ተማሪ ብቻ አሳይን የተደረገ አይዲ ይሆናል ማለት ነው። The data value of SID is unique. That means የተለየች ሆና ትቀመጣለች ማለት ነው። Meaning that a record with SID S001 cannot be duplicated. ስለዚህ ሊደጋገሙ አይችሉም ማለት ነው። In relational database, each table that has a key field, primary key, uniquely identifies each record. ስለዚህ እያንዳንዷን ሪከርድ ወይም እያንዳንዷን የተመዘገበችዋን ነገር አንደኛው ከሌላኛው ለመለየት የምንጠቀምበት ፊልድ ፕራይመሪ ኪ ይባላል ማለት ነው። This key field can be used to create relationship and link one table of data to another. ስለዚህ አንደኛውን ቴብል ከሌላኛው ቴብል ጋር ለምሳሌ ቲቸርን ከሳብጀክት ጋር ስቱደንትን ከቲቸር ጋር ሊንክ ለማድረግም የምንጠቀምበት ፊልድ ፕራይመሪ ኪ ይባላል ማለት ነው። The students table is linked with mark list through the SID field. This table mark list consists of students' marks for the enrolled course, and a student who took 4 courses could have 4 mark records with same ID, that is S004 in mark list. Therefore, SID in the table mark list is not a unique key or primary key. ስለዚህ ከተደጋገመ ፕራይመሪ ኪ አይሆንም ማለት ነው። ካልተደጋገመ ኤግዛክትሊ ሲጀመር እንመዝግብ ብንል ራሱ ይህ ነገር ተይዟል ይላል። ለምሳሌ የባንክ አካውንት፣ የአንድ ሰው ባንክ አካውንት ከሌላ ሰው ባንክ አካውንት ጋር በምንም ተአምር ሊገናኝ አይችልም። የአንድ ተማሪ አይዲ ከሌላኛው ተማሪ አይዲ በምንም ሁኔታ ሊገናኝ አይችልም። ስለዚህ እነዚህና ሌሎቹ ናቸው ፕራይመሪ ኪ ሊሆኑ የሚችሉ ማለት ነው። The SID in mark list is referred to as a foreign key. ስለዚህ SID ስቱደንት አይዲ ከስቱደንት ቴብል ላይ ፕራይመሪ ኪ ነበር፣ ከማርክ ሊስት ሲሆን ግን ፎሬን ኪ ይሆናል ማለት ነው። ስለዚህ አንደኛውን ከሌላኛው ጋር ሪሌሽን ለመስራት ወይም ዝምድና ለመስራት እንጠቀምበታለን ማለት ነው። This key is used to create a relationship with the student's table which contains SID as primary key. That is relationship ለመስራት ተጠቀመበት ማለት ነው። Relational databases are the most popular databases, have been widely used for more than 4 decades. ስለዚህ ከ40 ዓመታት ወይም ከአራት አስርት ዓመታት በላይ የተጠቀምንበት እጅግ በጣም ግዙፍ የሚባል ዳታቤዝ ሪሌሽናል ዳታቤዝ ነው ማለት ነው። ኤግዛምፕልስ ኦፍ ፖፑላር ሪሌሽናል ዳታቤዝ ማኔጅመንት ሲስተም የምንላቸው ለምሳሌ ኤምኤስ አክሰስ ወይም ማይክሮሶፍት አክሰስ የምንለው፣ ኦራክል የምንለው፣ ማይክሮሶፍት ኤስኪኤል ሰርቨር የምንለው፣ ማይስኪኤል ራሱ፣ ኤስኪኤል ላይት፣ አይቢኤም ዳታቤዝ ቱ የሚባለው ኤንድ ፖስትግሪ ኤስኪኤል የሚባሉ እነዚህ የሪሌሽናል ዳታቤዝ ኤግዛምፕሎች ናቸው ማለት ነው። እዚህ መጽሐፍ ላይ ግን ሪከመንድ የተደረገው ማይክሮሶፍት
አክሰስ ነው የምንጠቀም ማለት ነው እንጂ ሌሎቹንም መጠቀም እንችላለን። ነገር ግን ያው አስ ስታርቲንግ ፖይንት ስለሆነ ከዚህ ጋር የምንጀምረው ከፍ እያልን እያወቀን ስንሄድ እነ ኦራክል እነ ማይክሮሶፍት ኤስኪዩኤል ሰርቨር እነ ማይስኪዩኤል እነዚህ በጣም ትላልቅ የሚባሉ ካምፓኒዎች አማዞን ዶት ኮም ኢንሳ ኢትዮጵያ ውስጥ የሚጠቀሙ ቴሌ የሚጠቀሙት ጉግል ካምፓኒ ዩቲዩብ እና ሌሎችም የሚጠቀሙባቸው የዳታቤዝ አይነቶች ናቸው ማለት ነው እነዚሁ። ነገር ግን ለ12ኛ ክፍል ሪከመንድ የተደረጉት ማይክሮሶፍት አክሰስ ነው ማለት ነው። ስለዚህ እዚህ ላይ እንደምታዩት ይኸው ሪሌሽን ተሰርተዋል። ስቱደንት አይዲ ያለ እዚህ ጋር ላይ ስቱደንት ቴብል ላይ ስቱደንት አይዲ ፕራይመሪ ኬ ይሆናል። ወደ ማርክ ሊስት ሲመጣ ግን እዚህ ጋር ላይ ማለት ነው ፎሪን ኬ ይሆናል። ከዚህ ጋር ደግሞ ስቱደንት አይዲው ከኤስ ኮድ ጋር ዛት ኢዝ ሰብጀክት ኮድ ከዚህ ጋር ፕራይመሪ ኬ ይሆናል ከሰብጀክቱ ላይ ከዚህ ጋር ግን ፎሪን ኬ ይሆናል። ስለዚህ በዚህ አማካኝነት ሪሌሽን ተሰርተዋል። ይኸው በእንደዚህ ማለት ነው። ሴም ኢዝ ትሩ ቲቸር አይዲ ቲቸር ቴብል ላይ ፕራይመሪ ኬ ይሆኑና ኮርስ ላይ ግን ፎሪን ኬ ይሆናል። በዚች አማካኝነት ምን ይሆናል ሪሌሽን ይሰራል ማለት ነው። ሴም ኢዝ ትሩ ሳብጀክት ኮድ ከሰብጀክት አሳይንድ ላይ አለ። ስለዚህ ሪሌሽንም እንዲሁ ተሰርቷል ማለት ሰብጀክት ከሳብጀክት አሳይንድ ጋር ማለት ነው። ዲስክራይብ ዘ ሜን ፊቸርስ ኦፍ ሪሌሽናል ዳታቤዝ ዋት ኢዝ ፊልድ ኢን ኤ ቴብል ኤንድ ዋት ኢዝ ሪከርድ ኢን ኤ ቴብል ከላይ ያየናቸው ዴፊኒሽኖች ናቸው። የተለየ ነገር የለውም። ኤንድ ዳታቤዝ ማኒፑሌሽን ዩዚንግ ኤስኪዩኤል ዋት አር ዘ ሲሚላሪቲስ ኤንድ ዲፈረንስ ቢትዊን ኤስኪዩኤል ኤንድ አዘር ፕሮግራሚንግ ላንጉዌጅ ዛት ኢዝ ስትራክቸር ኩዌሪ ላንጉዌጅ የሚባለው እና ሌሎች ፕሮግራሚንግ ላንጉዌጆች ልዩነታቸው እና አንድነታቸው ምንድን ነው? ያ ሁለቱም ፕሮግራሚንግ ላንጉዌጅ ናቸው። ኤስኪዩኤል ላንጉዌጅ ከሌሎች ላንጉዌጆች የሚለያቸው ኤስኪዩኤል ላንጉዌጅ ዛት ኢዝ ዳታቤዝ ላንጉዌጅ ነው ወይም ኩዌሪ ላንጉዌጅ ዳታችንን ወይም መረጃችንን ከዳታቤዝ ላይ ሰርች ለማድረግ የምንጠቀምባቸው ላንጉዌጆች ናቸው ማለት ነው። ሶ ኤስኪዩኤል ዛት ስትራክቸር ኩዌሪ ላንጉዌጅ is a standard language for accessing and manipulating a database ስለዚህ ዳታቤዛችንን ለመቆጣጠር እና ለማግኘት የምንጠቀምበት የላንጉዌጅ አይነት ኤስኪዩኤል ይባላል ማለት ነው። SQL is a special purpose query language means for interacting with relational database such as ማይክሮሶፍት አክሰስ ስለዚህ ስፔሻል ፐርፐዝ ነው ወይም የተለየ ጥቅም ነው ያለው ማለት ነው። ከሌሎች ላንጉዌጆች ስፔሻል የሆነች ልዩ የሆነች ጥቅም ብቻ ነው ያለው። ዛት ሚንስ ከማይክሮሶፍት አክሰስ ላይ ወይም ከሌሎቹ ጋር ኢንተራክት አድርገን ዳታችንን ፒክ ለማድረግ ወይም ሴሌክት ለማድረግ የምንጠቀምበት የላንጉዌጅ አይነት ነው። አንደርስታንዲንግ how SQL works can help create better queries and make it easier to understand how to fix a query that is returning unwanted result ስለዚህ ስለ SQL ላንጉዌጅ ማወቃችን አላስፈላጊ የሆነ ሪዛልት ቢመጣ ችግሩ ምንድን ነው ብለን በቀላሉ ለመፍታት እንጠቀምበታለን ማለት ነው። ስለዚህ እስኪ ስለ SQL ቤዚክ የሆኑ ነገሮችን ብቻ እንይ። SQL consists of a number of commands with further options to allow you to carry out your operations with a database. Based on their purpose, three categories of SQL commands are presented below. ለዚህ ሌቭል የተቀመጡ የኤስኪዩኤል ሶስት አይነት ታይፖች ብቻ ናቸው። ነገር ግን ሌላም አሉ። ዳታ ኮንትሮል ላንጉዌጅ የሚባል አለ ከነዚህ በተጨማሪ ማለት ነው። እነዚህ ሶስቱ ግን አንደኛው ዳታ ዴፊኒሽን ላንጉዌጅ ምንድን ነው ወይም ዲዲኤል አብሬቬትድ አስ ዲዲኤል የሚባለው DDL contains commands that allow you to create or modify tables and establish a relationship between tables in your database structure ስለዚህ ይሄ DDL የምንለው ወይም ዳታ ዴፊኒሽን ላንጉዌጅ የምንለው ዳታችን ቴብላችንን that means ዳታቤዝ አንድ እና ከዚያ በላይ የሆኑ ቴብሎችን ይይዛል ብለናል። ስለዚህ እነዚህን ቴብሎችን ሪሌሽን ለመስራት ወይም ዝምድና ለመስራት እና ቴብሎችንም ክሬት ለማድረግ ሞዲፋይ ለማድረግ አልተር ለማድረግ ድሮፕ ለማድረግ አድ ለማድረግ የምንጠቀምበት ላንጉዌጅ DDL ይባላል ማለት ነው። ዳታ ማኒፑሌሽን ላንጉዌጅስ ምንድን ነው? contains commands that are used to manage the database by performing operations such as inserting, updating, deleting and navigating through data ስለዚህ ዳታችንን ምን ለማድረግ ለማጥፋት ሞዲፋይ ለማድረግ ወይም ለማሻሻል ለማስገባት ለማንቀሳቀስ ሰርች ለማድረግ ለመፈለግ ሰርች ለማድረግ ወይም ለመፈለግ እንደነዚህ አይነት ነገሮችን ከዳታቤዛችን ላይ ኤግዛክትሊ ሰርች አድርገን ወይም ለመቆጣጠር ወይም ለመፈለግ እንደፈለግን ለማድረግ ዳታው ለመፈለግ ማለት ነው DML ላንጉዌጅ እንጠቀማለን ማለት ነው። እንግዲህ ዳታቤዛችንን ክሬት ለማድረግ ቴብላችንን ክሬት ለማድረግ እንዲሁም ሌሎችን ነገሮች ለመጠቀም ግን ምን እንጠቀማለን ብያቸዋለሁ? DDL ወይም ዳታ ዴፊኒሽን። እንደገና ኩዌሪንግ ለማድረግስ
is used for querying or selecting all or subset of data from a database ስለዚህ ዳታ ኩዌሪ ላንጉዌጅ የምንለው ደግሞ ማለትም ኩዌሪንግ ወይም ለመጠየቅ እና ፒክ ለማድረግ ወይም ለመምረጥ የምንጠቀምበት የላንጉዌጅ አይነት ዛት ኢዝ ዳታ ኩዌሪ ላንጉዌጅ እንለዋለን ማለት ነው። In addition to the above SQL, the DBMS may give you other sets of commands to provide extra features. However, the three categories of commands are common and applicable in all database management systems. ስለዚህ እነዚህ ሶስቱ ግን ለዳታቤዝ ማኔጅመንት ሲስተም ሲነሳ አብረው የሚመጡ ወይም ያለ እነዚህ ሶስት ኮማንዶች ዳታቤዝ ማኔጅመንት ሲስተም ምንም ነው ማለት ነው። ስለዚህ እነዚህን ማወቅ ግዴታ አለብን ማለት ነው። አስ አን ኢንትሮዳክሽን ይበቃናል። በቀጣይ ኤምኤስ አክሰስን ከፍተን እንዴት ኮንትሮል እናደርጋለን፣ እንዴት ማኔጅ እናደርጋለን፣ ዳታ ዴፊኒሽን ላንጉዌጆቹን ቴብል ክሬት አድርገንባቸው ዳታ ማኒፑሌሽን ላንጉዌጆችን ዳታ አስገብተን አፕዴት አድርገን ዲሌት አድርገን ናቪጌት አድርገን ኩዌሪ ላንጉዌጆቹንም ሴሌክት አድርገን እናያለን ማለት ነው። ዩዚንግ ኤስኪዩኤል ኢን ማይክሮሶፍት አክሰስ ለዛሬው ከዚህ ይበቃናል። ሰላም ሁኑልኝ። ቻው